ያዕቆብም እንዲህ አለ፣ ከክፉ ነገር ሁሉ ያዳነኝ መልአክ እርሱም እነዚህን ብላቴኖች ይባርክ። ስሜም የአባቶቼም የአብርሃምና የይስሐቅ ስም በእነርሱ ይጠራ፣ በምድርም መካከል ይብዙ። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16። ስለ ጠባቂ መሰክራለሁ፣ ከጌታ ተልእኮ ከኔ ጋር ስላለው። ቅዱስ ሚካኤል ሐመድ ማለ ወርቅ፣ ድኜ እንድባርክ የምታስታርቅ፣ ድኜ እንድባርክ የምታስታርቅ፣ ድኜ እንድባርክ የምታስታርቅ። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው። ሞቼ እንድጠፋ አይፈልግምና ልቤን ይመራዋል ወደ እምነት ጎዳና። በቀንና ሌሊት ከኔ ጋር ነውና ያሰልፈኛል ለክብር ምስጋና፣ ያሰልፈኛል ለክብር ምስጋና፣ ያሰልፈኛል ለክብር ምስጋና። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማገዝ የሚላኩ የሚያገለግሉ መላእክት ናቸው። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማገዝ የሚላኩ የሚያገለግሉ መላእክት ናቸው። የመንግሥቱ ወራሽ እንድሆን ታገዝከኝ፣ ስለ መዳን ብለህ አለው እያለፍከኝ። አንተ የዋህ እርግብ ጠባቂ መላኬ፣ ገነትን እንድወርስ አስታርቀኝ ካምላኬ፣ ገነትን እንድወርስ አስታርቀኝ ካምላኬ፣ ገነትን እንድወርስ አስታርቀኝ ካምላኬ። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማግዝ የሚላኩ የሚያገለግሉ መላእክት ናቸው። በደመና ጋርዶ መንገድ የሚያቀና በሐዲስ ኪዳኑም የሚረዳ ፋና። አወየ ሰው ልጅ እጅግ ታድሏል፣ በመላእክቱ ይገለገላል፣ በመላእክቱ ይገለገላል፣ በመላእክቱ ይገለገላል። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማገዝ የሚላኩ የሚያገለግሉ መላእክት ናቸው። ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማገዝ የሚላኩ
የሚያገለግሉ መላእክት ናቸው ሁሉ መዳንን ይወርሱ ዘንድ ስለሚገባቸው ለማገዝ የሚላኩ የሚያገለግሉ መላእክት ናቸው ሁሉ መዳንን ይወርሱ ዘንድ ስለሚገባቸው